በዚህ ሳምንት ቻይናን የጎበኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቻይና እጅግ ደማቅ የተባለ አቀባበል በሺ ጂንፒንግ ተደርጎላቸዋል። ብዙዎች ይህንን ተመልክተው አግራሞትም ጥያቄም ያነሱ ሲሆን በዛሬው ዝግጅታችን ኢሳያስ አፈወርቂ እንዲህ የሆነ ደማቅ አቀባበል እንዴት ተደረገላቸው? ቻይናና ኤርትራስ ምን አስበዋል? የሁለቱ ሀገራት ግንኙነትስ በአፍሪካ ቀንድ ምን አንድምታ ይኖረዋል? በሚለው ዙሪያ ቅኝት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለምዕራባውያን አለመችም በማለቷና ከነጻነቷ ማግስት ጀምሮ በመስራቅ አፍሪካ የእግር እሳት የሆነችባቸውን ኤርትራ የአውሮፓና የአሜሪካ ፖለቲከኞች እንዲሁም ምሁራኖች የአፍሪካዋ ሰሜን ኮሪያ ይያሉ ይጠሯታል። ኤርትራን ለረጅም ጊዜ በተለይም በባራክ ኦባማ የስልጣን ዘመን አሜሪካንን ወክለው በመስራቅ አፍሪካ ያገለገሉት ጉምቷ ዲፕሎማት ኮንዶሊዛ ራይስ ኢሳያስ አፈወርቂን ለመነጋገርና ለማሳመን ከባድ ሰው ነው በማለት ይገልጿቸዋል። ለአሜሪካንና ለምዕራባውያን ከባድ የሆኑት የኤርትራው ጠንካራ ሰው ግን ለቻይና የሳሳልባላቸው ይባላል። የኢሳያስና የቻይና ፍቅር እንግዲህ ከ43 ዓመታት በላይ እንዳስቆጠረ ሲነገር ኢሳያስ በኤርትራ በረሃዎች በትግል በነበሩበት ወቅት የፖለቲካና ወታደራዊ ስልጠናዎችን በቻይና ተከታትለዋል። በዚህ ቆይታቸው ፕሬዝዳንት ኢሳያስ ዛሬ በኤርትራ እየተገበሩት ላሉት አስተዳደር ጠቃሚ ውቀቶችን እንደቀሰሙ ራሳቸው ሲናገሩ ተደምጠዋል። ኢሳያስ ለጤንነታቸው ጉዳይም ቢሆን የቻይና ዶክተሮችን ተመራጭ እንደሚያደርጉም እንዲህ ይነገራል። ኢሳያስ አፈወርቂ ከቻይና ባለስልጣናት ጋር በተገናኙባቸው በተለያዩ ወቅቶችና በዚህ ሳምንት ጉብኝታቸውም የቻይናን የመንግስት ስርዓትና አስተዳደር ልምድ ወደ ኤርትራ ሊያመጡ እንደሚፈልጉ ሲናገሩም ተደምጠዋል። ሁለቱም ሀገራት ማለትም ኤርትራና ቻይና አንድ ፓርቲ ጥላ ስር የሚተዳደሩና ልክ እንደ ኢሳያስ ሁሉ ሺ ጂንፒንግም ቻይናን ለረጅም ዘመን ለማስተዳደር የሚያመቻቸውን ህግ ባለፈው ዓመት በኮሚኒስት ፓርቲያቸው በኩል አጽድቀዋል። ዓለም አቀፍ ተጽዕኖን ለማሳደርና የራስን አስተሳሰብ በሌላው ላይ ለመሸጥ በሚሮጥበት ዓለም እንደዚህ ያለው ወዳጅ እንግዲህ ከየት ይገኛል ያስብላል። ሺ ጂንፒንግንና ኢሳያስን ካወዳዷቸው ብዙ ምክንያቶች መካከል ይህ የአይዲዮሎጂ ጉዳይ አንዱ ቢሆንም ከዚህ በላይ ግን ስትራቴጂካዊ፣ ኢኮኖሚያዊ፣ ዓለም አቀፍ ጉዳዮችና በምዕራባውያን ላይ ያላቸው አቋም ዋነኛ ምክንያቶች ናቸው ይላሉ የፖለቲካ ተንታኞች። በዚህ ሳምንት ኢሳያስ አፈወርቂ ወደ ቤጂንግ ባቀኑበት ወቅት ከቻይና ባለስልጣናት በተለይም ከሺ ጂንፒንግ በብዙዎች ያልተጠበቀ አቀባበል ተደርጎላቸዋል። ለብዙ ሀገራት መሪዎች ካደረጉት በተለየ ሺ ኢሳያስን ሞቅ ደመቅ አድርገው ነው የተቀበሏቸው። ኤርትራ ለዘመናት ከምዕራባውያን ጋር እንግዲህ እሳትና ጭድ ሆና የቆየች ሀገር ነች። ኤርትራ በተደጋጋሚ በተለያዩ መድረኮች ምዕራባውያንን የሚጻረሩ ጸረ ምዕራባውያን በሆነ የውጭ ፖሊሲዋ የምትታወቅ ሲሆን ይህ አቋማ ደግሞ ምዕራባውያንን በተመለከተ ከቻይና ጋር ተመሳሳይ የሆነ የውጭ ፖሊሲ እንድትይዝ አድርጓታል። ሁለቱም ሀገራት በምዕራባውያኑ እንደ አፈንጋጭ ሀገርና ለዓለም አቀፍ ስርዓቱም አደገኛ እንደሆኑ በምዕራባውያን ሚዲያን ሲነገር ይደመጣል። ቻይናና ኤርትራ በምዕራባውያን ማዕቀብ በተደጋጋሚ ከተጋለጡ ሀገራት መካከል የቀደመውን ምድብ ይይዛሉ። ምናልባት ሺ ጂንፒንግ ለኢሳያስ ሞቅ ደመቅ ያለ አቀባበል በማድረግ ቻይና እንደ ኤርትራ ላሉና ጸረ ምዕራባውያን አቋም ላላቸው ሀገራት ያላትን ወዳጅነት በተለይም ለምዕራባውያን ለማሳየት ፈልገው ይሆናል ለኢሳያስ አፈወርቂ እንዲህ ያለ ሞቅ ደመቅ ያለ አቀባበል ያደረጉላቸው ይላሉ። ከዚህ በላይ ግን ቻይናና ኤርትራን እርስ በርስ አጥብቀው የሚፈላለጉባቸው ወሳኝ ምክንያቶች አሏቸው። ኤርትራ ከቀይ ባህር ጋር 1200 ኪሎ ሜትር ርዝማን ያለውን ድንበር ትጋራለች። ይህ አካባቢ ከዓለም አቀፍ ንግድ እንቅስቃሴ 10% የሚሆነውን የሚያስተናግድ ሲሆን ይህ አካባቢን መቆጣጠር በቀላሉ አውሮፓን፣ ሲዩስ ካናልንና ህንድ ውቅያኖስን ለመቆጣጠርና በቀላሉ የዓለም አቀፍ ንግድ ስርዓቱ ላይ ተጽዕኖ ለማሳደር ያስችላል። የዓለማችን ሀያላን ሀገራት ጨምሮ ቀጠናዊ ኃይላት የሚባሉት ይህንን ተረድተው በአፍሪካ ቀንድ ተጽዕኗቸውን ለማሳረፍ እየተሯሯጡ ሲሆን ቻይናም በዚህ ውድድር ጥቅሟን ለማስጠበቅ ይረዳ ዘንድ በፈረንጆቹ አቆጣጠር በ2017 በታሪኳ ለመጀመሪያ ጊዜ በጅቡቲ ወታደራዊ ቤዝ ከፍታለች። በቀይ ባህር በሰሜን በኩል ከሚዋሰኑት አረቦችም በተለይም ከሳውዲ አረቢያ ጋር ቻይና እየፈጠረች ያለችው ወዳጅነት ምዕራባውያንን እንቅልፍ የሚነሳ ጉዳይ ነው። ቻይና ይበልጥ ተጽዕኖዋን በዚህ የአፍሪካ ቀንድና በቀይ ባህር አካባቢ ለመጨመር በኤርትራ ከአሰብና መጸዋ በተጨማሪ 6 የሚሆኑና ለቀይ ባህር የቀረቡ ቦታዎች ላይ አይኗን ጥላለች።
إسحاقس، تشاينا بإرترا وتدراوي بيزن دتكافت كتسمامو يسنا بتوزيون يه كونا تشاينا يجيبوتيون وتدراوي بيز بإرترا كمتفتراو غرب ما كناجت بقت أناو يبلاين نتوانن دتاسك أتلنا نقدوانم دتاسالت يادرقادا. سلازي شي جين بينغ إسحاقسن أتبقى يفلقوا أشوال مالتو. بملاشوم تشاينا إرتران منتسات أتلاج ميلو وساينت ياقي. إرترا بچاينا بيلت اند رود إنيشيتيف أبال ستون بزيم إرترا مسارات الماتو جلائي كفتنيا موالا نوايان دتافز چاينا يسجلاتال بطل يم باللفو تامتات بإرترا نا بيتوبيا مكاكالي تفترو سلامنا يا ديبلوما ساوي جنينيونت لچاينا آمي چينا باري بالال مقنياتوم چاينا بمسراك أفريكا بيچا سايحون بأفريكا چمر وسانيا غاريون اچون إتوبيا ساتاس كفا كإرترا غار جنينيونت اندت مسارتنا موالا نوايوانم بزياو اند تافاس اسچلوات هلن إرترا بسباوي مبتا ياياز انديوم بقربو دغمو بيوكرين تورنت لروسيا باسايچو دغاف بميراباويان تورسوست كغباچ سمبتالچ إرترا بميراباويان ماقب يتنسا يتداكم ايكونوميوان لماننقاقات يچاينان يماينطفابط يتتقمچ سيون بميراباويان ميتفطرباتن كفتت بچاينا لمملات يطارچ نو يه يولدتو هاجرات غنينيونت بغچتنا بسا بميتامسو افريكا كن يراسون يهونه تصنو زيو ليمتا يچلا تشاينا بإرترا ياللاتن فلاغوت بليلوچ يقطنو هاجرات لاي كاللات فلاغوت غار اطاطما ميهد يتطبقباتال إرترا كزي بفيت بقطناو كاللوت هاجرات بتلييم جيبوتي سوداننا ايتوبيا غار يگباچو عينت اسطا غبا وست بدغامي يمتغبا كونه تشاينا تقموچوان ماطاطام ليكبداتنا بقطناوم چگر ليفطر يچلال يبالال በቀጠናው የቻይናን የበላይነት በቀላሉ መቀበል የማይዋጥላቸው ምዕራባውያንም በኤርትራ የቻይና እጅን ለመገዳደር ሌላ አማራጮችን ተጠቅመው ቀጠናውን ይበልጥ ወደ መተራማመስ ሊያመሩት ይችላሉ። በሀገራት ውስጣዊ ጉዳዮች ጣልቃ ባለመግባት በሚለው ፖሊሲዋ የምትታወቀው ቻይና ከዚህ በፊት በደቡብ ሱዳን እንዳደረገችው በአንዳንድ ሁኔታዎች ይህ አቋማ የሚቀየር ከሆነና ጥቅሟን ለማስጠበቅ ማንኛውንም መንገድ ለመጠቀም ከሄደች ቀጠናውን ይበልጥ ወደ ትርምስና አደጋ ውስጥ ሊያስገባው ይችላል። እንግዲህ ኢሳያስና ሺ ጂንፒንግ በዝነጂና ሌሎችም ጉዳዮች እርስ በርስ አጥብቆ ይፈላለጋሉ። በተለይም ግን ምዕራባውያን ላይ ያላቸው አቋም ሁለቱንም በአንድ ላይ እንዲተሳሰሩ አድርጓቸዋል። እነዚህ ምክንያቶች ተደማምረው ነው እንግዲህ ኢሳያስ በቻይና ደምቀው እንዲውሉ ያደረጓቸው። በቀጣይ ቀናት ወይም ደግሞ በቀጣይ ሳምንታት ወይም ወራት ቻይና በኤርትራ ብዙ ነገሮችን ልታደርግ ትችላለች። ምክንያቱም በሁለቱ መሪዎች መካከል ብዙ ጉዳዮችና ለሚዲያዎች ግልጽ ያልሆኑ ብዙ ስምምነቶች ተደርገዋልና የተደረጉትን ስምምነቶችና የሚኖራቸውን ተጽዕኖ በቀጣይ የምንመለከተው ይሆናል። ቅኝታችን ይሄንን ይመስላል። ቸር ሰንብቱ።